ቆይ ምን ሆንሻል ጂጂ ከጥፊ በላይ ምን አለ እስቲ ንገሪኝ እህትሽ በዚህ ሰዓት ከባድ ጊዜ ያሳለፈች ነው ያለችው ደሞ ብዙ ልጆችን አታለች ብለሽ ነበር ይሄ ሁሉ የሚፈጠር ነገር አይደለም ይሄ ማለት የመጨረሻዎቹ ሁለት ልጆች ሞት ምክንያት ጉልፈም እንደሆነች ነው የምታስበው መጨረሻ ላይ ውስጥ አፈነዳ ከጉሩሉ ጋር ለየት ለስተያየት ነው ያዩት እኔ እንቻ አላውቅም ታነር ሁለቱም ተለውጦብኛል እንደ በፊቱ አይደሉም ለማንኛውም ተው በቃ ልሂድ ብዙ ቆየው ሳይታወቅኝ በጣም አርፍጃለሁ ጂጂ ቆንጆ ቡና ፈላለሁ ጂጂ ካንዴ ትምህርቱ አምልጦሻል እኮ ትንሽ ቆይና ቤት አድርስሻለሁ ኧረ እባክህ የወንዛ ትይዝና ደግሞ ጥሩ አይመጣም ትልቅ ቅሌት ነው አትቸገር ተው ትላንት ለምን ከአባት ጋር ትጣላ ደብቀኸኛል ግን ቤት ስሄድ እሰማለሁ ታዩ እባክሽ አንቺ እዚህ ነገር ውስጥ ገብተሽ በጭራሽ መናደር እንደሌለብሽ ነው የማስበው አሁን ራሱ የወንዛ በእኔ ምክንያት እያመናጨቀችሽ ነው ያለችው ጂጂክ በጣም እየናፈቅሽኝ ነው ያለሽው ታነር ይኸውልህ ይህንን ነገር እኮ አውርተንበታል ስላወራ ናፍቆቴ ይቀንሳል እንዴ በአንቺ ነው ያልናፈቅሽ ቆይ ታዲያ ካልናፈቅኩሽ እዚህ የምትሰሪያለሽ ታዲያ ለምን ትተሽኝ አትሄጂም ለምን ከኔ አትርቂም ታዲያ ለምን እኔ አሁን እንዳልኩሽ አንቺ ናፍቃኛል አትይኝም ጂጂክ እኔ ውዴ ታነር ማን የመጣው አጎቴ ቁልፍ ለኔ ሰጥቶኝ ሄደው እሱ ነው የሚሆነው በቃ እንሄዳለን አዎ ድሮስ ከዚህ ውጭ የት ሆናለ አሁን ትልቅ ሰው ነው አጎትን አልረበሽከውም ብዬ ተስፋ አድርጋለሁ አሁን አጎቴ እዚህ የለም ችግር የለውም መጠበቅ እችላለሁ እና ደግሞ አባትን ስላደረግከው ነገር እኔ እናንተ ማውራት እንችላለን አንተ ከዚች ልጅ ጋር በአጎት ቤት ውስጥ ምን እያደረግክ ነው ያለው እባክሽን አያቴ እየለመንኩሽ ነው ተረጋጊ ከቤት የወጣኸው ለዚህ ነው የአጎትህን ቤት የግል አድርገ እንደፈለግክ ለመጠቀም ስለፈለግክ ነው የወጣኸው አያቴ ስለምትናገሪው ነገር አስቢ ምን እያልሽ እንደሆነ አስቢ ታነር መሄድ አለብኝ አያትህን መስማት አልፈልግም ጂጄክ እንዲሆነሽ አትጂ እባክሽን ጂጄክ ምን ተፈጠረ የምለው ታነር የት ነው ያለው ነው ተጣ አይ በታነር ምክንያት አይደለም ታዲያ ለምንድን ነው ወንድሜ ዑመር እባክህ አትጠይቀኝ በቃ እንዴት እንደዚህ ትናገሪያለሽ ቆይ ሁሉም ሰው ስርዓት ቢስ ነው እንደሚመስልሽ ግን ስርዓት የሌለሽ አንቺ ራስሽ ነሽ እንዴት ያለሽ ይኸውልህ ድምፅህን ዝቅ አድርግ ታነር ቦታ ነው ወቅ አንቺም ደግሞ ፍቅረኛ ነው የምትናገሪው ነገር እያሰብሽ እሺ መብት ዘይዴ እንዴት አታስቢም ቆይ ፍቅረኛ ነው ያልከው አዎ ፍቅረኛ ነው ያልኩት እኮ ፍቅረኛ የሆነ ጊዜ ታላቅ እህቷን ፍቅረኛ ነበረች ንገረኝ እስቲ ቀጣዩ ተረኛ ስማ እናተ ጉርሉን በማግባቷ ፈጣሪ ማመስገን አለ ዋቴ ረፊ እባክሽ ምን ሆነሻል እንዴት እንደዚህ አይነት ነገር ትናገሪያለሽ ኡማር የምትናገሪውን ነገር ግን ራስሽ እያዳመጥሽ ነው የምትናገሪው ጂጄክን አስለቅሰሽ ከዚያ አስወጣሻት ምን እየተፈጠረ ነው በቃ እኔ ጂጄክን ፍለጋ መሄዴ ነው አትሂድ አሁን ለጊዜው ተዋት ጎበዝ አያቴ የምር በጣም ጎበዝ ነሽ ኦማር እሺ አዎ ያልኳቸው ሁሉ ትክክለኛ ንግግር እንኳን አልነበሩም እናቴ ይኸውልሽ አንቺ አንዳንዴ መስመር ታልፈልሽ ማየ ይህን መልስልኝ መስመር ማልፎ እኔ ብቻ ነኝ ይኸውልህ ያ ሰውዬ ልጆቹ ያደረጉትን ነገር በደንብ ስለሚያውቅ በይ ጨርሸዋ ያ ሰውዬ ምንድን ነው የሚያውቀው ምንም የምጨርሰው ነገር የለም የመጨረሻ ኑዛዜው ይሄ ነበር ቆይ አንቺ ሰውዬው ሲሞት ከጎኗ አልነበርሽም እንዴት ነው የመጨረሻው ኑዛዜ ልታውቅ የቻለችው አጎት በመጨረሻ ሰዓት እንዳወራ ሁሉም ሰው ያውቃል ሁሉም ሰው የልጆቹን ክብር አሳልፈው እንደሰጠ ሁሉም ሰው እያወራ ነው እማዬ ይህንን ለመጨረሻ ጊዜ ነው የምጠይቅሽ ስለ አቶ ሳሊ እኔ የማላውቀው አንቺ የምታውቂው ነገር ምንድን ነው ንገሪኝ እስቲ ቆይ ንገረኝ እኔ ምን ላውቅ ይችላል ደግሞ አንተ ለምንድን ነው በእንደዚህ መልኩ የምታዋራኝ
ነገረኝ ለምንድን ነው እኔ ልክ እንደ ጥፋተኛ ቆጥረ በዚህ መልኩ መታጓራኝ በዚህ ጉዳይ አንቺም ኩልቶኝ ሁኔታሽ በሙሉ እንደዛ ነው ይመስል በዚህ ነገር ላይ ጥፋተኛ ትመስያለሽ እኔ አሁን እዚህ መጣሁት ከእናንተ ጋር ስለሆነ ነገር ላናግራችሁ ስለፈለኩና ስለናፈቃችሁኝ ብቻ ነበር ድንገት ወደዚህ መጣሁትኝ ግን ደሞ እንደማየው ከሆነ እናንተ እንደሰረቀ ሰው እንዳርፍ ማልፈልጋችሁ እዚህ ምን ታደርጋለህ ወንድሜ አሁን ምንም ስራ የለህም አይደል የለም ምንም የለም ምንም አዲስ ነገር የለም ወንድሜ ያኛውስ ነገር እንዴት ሆነ የምን ያኛው ነገር ነው ደሞ የዴጎ ጉዳይ ነው አሰውዬ ዴጎ አብራኝ እንድትሆን አልፈልግም እሺ የልጅቷ ህይወት ከኔ በተቃራኒ ነው ያለው የማይሆን ነገር ነው ወንድሜ ፈጣሪ ሆይ ቀስ በል እስቲ አራገፍክብኝ እኮ ተውና ዞር በል ይሄን ጉዳይ አልይዘውም ማለት ምን ማለት ነው ለኔ እንዳትሰራ ጉልፎ ማስፈራርታና እና ምንድን ይፈራሃው ጓደኞችም ደንበኞች ናቸው አሁን በደንብ ገባኝ ለማንኛውም መጀመሪያ አዲስ ጠበቃ አገኛለሁ ከዛ አንተ ለጠበቆች ማህበር ከሳሃለሁ አቤት ቆይ ከመርሽ ነው ጨረታውን አሸነፍን የሚጠበቀው መጨረሻ እሺ ነገላቶቹ እንዴት የሚሆን ትልቅና በጣም ቆንጆ ስጦታ አዘጋጅለት የምስጋና ደብዳቤንም አካተትሽን እንዳትረሺ አልተሸነፍሽም መቼም ቢሆን አትሸነፊም ለትንሽ የተቀጣሪ ሴት መሸነፍ የለም ጉልፋን አቶ ሳሊህ ከኡመር ጋር ተጣልቶ ባይሞት ኖሮ ጉልሩ አሁን ላይ ያንተ ሚስት ሳትሆን የኡመር ሚስት ትሆን ነበር ጉልሩ ኡመር እንደምታፈቅረው በደንብ ታውቃለህ ከኡመር ፍቅር እንደያዛትም ታውቀ ነበር ጂሃን ጂሃን ልትለኝ ያሰብከው ነገር አለ የኔ ውድ ዛሬ ያንን ሰውዬ አግኝተሽ ነበር እንዴ አዎ አግኝቼዋለሁ የእህቴን እጅ እሱ እንዳከመላት ነግሬ ካል ነበር አግኝተሽዋል ኡፍ ጂሃን ይኸውልህ መልካም ምግብ ሃሊዴ እኔን ረስተሽኛል ከ18 ዓመቴ ጀምሮ መኪና ሳይኖረኝ ይሄ መጀመሪያዬ ነው ታክሲ ማግኘት ራሱ እንዴት በጣም ከባድ ነው ባክሽ አስጠልቶኛል ላለቅስ ነው አየኔ ውድ አይ ዛሬ ማታ መውጣት አልችልም ይቼ ወልሽ አታና ጂኝ የምመርት ነው ኡፍ እሱ ትቶኝ ሄዷል እኔ ደግሞ ግድ አይሰጠኝም ስሚኝ እቤት ደርሻለሁ በቃ ገለኝ ታጥቤ ተኛለሁ በደንብ ተዝናኝ
ልጅሽን እንዲወስዱ አደርጋለሁ። ለሚቀሩት ደግሞ በቀርቡ ተመልሼ እመጣለሁ። ስሜ ምንድን ነው ዝም ብሎ የሚጨቀጭቀኝ? ቆይ አልገባኝም። አቤት ዲጉ። ማርት ማርት ምን ተፈጠረ? ያለቀሽ ነው እንዴ? ማርት እኔ ጋና በጣም ፈርቻለሁ። እሺ ጠብቂኝ። በቃ መጣሁ። እሺ ጠብቂኝ። በዚች የተቀደሰች ምሽት በጣም ደና ስለሆንኩኝ ብቻ ይመብላት አልፈለኩም። እውነቴን ነው። ምን መሰለሽ አሊዴ፣ ከውዶ እንደሜና ኮይዘሩ ጉልሩ ጋር ጽዋይን ማንሳት ፈልጋለሁ። ምንን አስመልክቶ ነው? ትንሽ ትግስት ይኖርህ ጀሃኑዴ። እንደምታዩ ብርጭቆቻችን ገና አልመጡም። ጉልሩ፣ በነገራችን ላይ እህትሽ ተመልሳ ወጥ ቤት ስለገባሽ በጣም ደስ ብሎኛል። ምክንያቱም ስራዋ ላይ በጣም ጎበዝ ናት። በነገራችን ላይ እጇ ሁኔታ እንዴት ነው? የወጥ ቤት ስራዋ በዛ ምክንያት እንዲጎዳ በጭራሽ ስለማልፈልግ ነው። አሁን እንደ ድሮ አይደለም፣ በስተናል፣ ብዙ ስራ ይኖራል። አይደለም እንዴ ጉልሩ? ጉልፈም፣ አታስቢ፣ ጠባሳ ራሱ አይኖረውም። በጣም ጥሩ። ብርጭቆቻችን በቁጥራችን ልክ ደርሷል። አመሰግናለሁ ሃሊዴ። በሉ ብርጭቆቹን ከፍ እናርጋቸው። ጉልሩ፣ እኔ አልጠጣም። እሺ እኔ ውድ፣ ለማንኛውም አላስገድድሽም። ለነገሩ ምንም ቢሆን የኔ ትንሹ ድል ላንቺ ደግሞ ሀዘን ነው የሚሆነው። ምን ይሄ ደግሞ ምን አይነት ንግግር ነው? ቆይ እባክህን፣ አንተን ስለማይመለከት አትደናገጥ። የተለየ ለማለት ፈልጌ አይደለም፣ አለ አይደል ትንሽ የስራ ጉዳይ ነው። አየህ ጉልሩ በፍጥነት ምን እንደሆነ ገብቷታል። ንገሪን፣ ከዛ ሁሉ መጥፎ አጋጣሚ በኋላ በጣም ስለሰጋው ከስራው የምትርቂ መስሎኝ ነበር። ግን ደግሞ እንደማየው ከሆነ አራቅሽም። እንዴት አይነት ስራ ወዳድ ነሽ ባክሽ። አሸንፊያለሁ። ይቅርታ፣ ግልጽ ሳደርገው የምንጠጣው ለስድስተኛ ጊዜ ስላሸነፍኩት የበረራ አስተናጋጆች ልብስ ጨረታ ነው። ጀሃን፣ ቺርስ። ጉልሩ አትዘኚ፣ አንቺ ደግሞ በሚቀጥለው ዓመት ታሸንፊያለሽ። አይመስለኝም ጂሃን። እህቴ የምታሸንፈው በችሎታዋ ሳይሆን በምታውቃቸው ሰዎች እርዳታ ነው። እንዴት ደስ ትያለሽ ጉልሩ! አለቃሽ በጣም ብዙ ነገሮችን አስተምራሻለች። ይቅርታ አድርጉልኝ፣ ሁለት ደቂቃ ስጡኝ፣ እመለሳለሁ። የልትጅ ነው። ስልክ ደውዬ እመጣለሁ፣ አልቆይም፣ እመለሳለሁ። አለቃሽን ሰላም በይልኝ። አትዘኝ በየት። እናንተም የሚቀጥለው ዓመት ትሞክራላችሁ። ሄሎ ሄሎ፣ ማን ልበል? ሰላም ወይዘሮ ሱሪያ፣ ጉልሩ ነኝ። አሁን ገና ነው የሰማሁት ወይዘሮ ሱሪያ። ማለቴ ነገ ወደ ስራ መለሳለሁ። ለጻፊሽ ደውዬላት ነበር ግን መልስ አልሰጠችኝም። ዜናውን የነገረችሽ ጉልፈም ናት መሰለኝ። አዎ እንደዛ ነው የሆነው። ግን ነገ አዲስ ሀሳቦች ይዤ እመጣለሁ። ቆይ አንዴ ስሚ፣ ነገ መምጣት አያስፈልግሽም። አንቺ አሁን ጉልሩ ሲባይ ይሆነሻል። አዝናለሁ ግን ከትልቋ ተፎካካሪ ቤተሰብ ጋር ይህንን መስራት አልችልም። ለቡድን ያለ መረጋጋትና ጭቅጭቅ ነው የሚፈጥረው። ስለዚህ ተጨማሪ ሽንፈቶችን ማስተናገድ አልችልም እና ይሄ ማለት ተባረርኩ ማለት ነው? ማባረር ከሚለው በጥሩ መልኩ ተለያይተን በየራሳችን መንገድ እንቀጥል ብንለው መርጣለሁ። ደናምሽ ጉሉ። ደናምሽ። ጂሃን ውዴ፣ ብላ፣ ምግብህ እኮ እየቀዘቀዘብህ ነው። እና ደግሞ የጉልሩ ሁት አሁን ላንተ ምንህ ናት? ታውቅ የለ ዝምድና በትክክል መቁጠር እኮ አልችልም። ጉልሩ፣ ምን ተፈጠረ? ጉልሩ እህት
መተሻ ሁለ ጀሃን ምን ሆናት ንገርኝ እስቲ አማቹ አማቹናት ጀሃን ውዴ እባክህ ምግብ አይቀዝቅዝብህ ካልበላው አማቹ ልትቀየም ትችላለች አለቃሽ በጣም ከፋት እንዴ በመሸነፋቹ በጭራሽ አይመስለኝም ለአምስት አመታት ይሄንን ነገር ለምደዋለች በኋላ ለቀ ያደለችው አባረረችኝ ለምን አባረረችሽ በዚህ ነገር ላይ አንቺ ምንም የለብሽም እኮ ጀሃን ውዴ ለምን እንደሆነ ምክንያቱን ይልንገር ጉልሩ በጣም ፈልጋው የነበረው ሲፓሄ የሚባለው ነው ቤተሰብ ስም ይዞ መንቀሳቀስ ያን ያህል ቀላል ነገር አይደለም ሱራያ መድረክ ላይ ከኔ በታቾን አመሸንፍ በጣም ለምደዋለች ግን ስራ ቦታው ላይ ይሄንን ነገር አትፈልገው በጭራሽ አታስበው እውነት ነው አይደል ጉልሩ ያባረረችሽ ስለተጋባን ነው አይደል? ጂሃን እኔ ከስሜ ጋር በተገናኘ ምንም አልሆንኩም። አሁን እኔ ጉልሩ ሲባይ ነኝ። ሁሉም ሰው ይሄንን ስም ይዤ እንዴት እንደምከብር ትክክለኛው ጊዜ ሲደርስ ያያል። እኔ ደግሞ ከዚህ በኋላ ለራት አንድ ላይ መቅረባችን መውደድ ልጀምር ነው መሰለኝ። የሰርግ ራታችንንም ተወጃልሽ እየተስፋ አድርጋለሁ እንግዲህ መብሩሬ ከታነር ጋር በደንብ አውርተናል ሰሞኑን እኔ ጋር ቢሆን ለሱም ቢሆን የተሻለ ነው አዎ ይገባኛል አንቺንም እኮ ተረድቻለሁ ግን ይኸውልሽ በጣም አዝናለሁ በዚህ ጉዳይ ላይ ከታነር ጋር ተስማምቻለሁ ነገ እንደሚደውልሽ ቃል ገባልሻለሁ አሁን ቃሌ ነው እሺ ደህና እምሽ እንደማልደውልላት ታውቃለህ አይደል አጎቴ ቃል ገብቻለሁ ስለዚህ ትደውላለህ አጎቴ ይሄንን የሚያልቅ የቤተሰብ ጉዳይን ተወባቀ ሁሌም ቢሆን ያው ነው ምንም ለውጥ የለውም አሁን እያሰብክ ያለው ነገር በደንብ አቋዋለሁ ተመልከት የጂጂክ ስልካውን እየሰራ አይደለም አሁን ደፍሬ እሷ ወደለችበት እንኳን ቢሄድ እንዴት ብዬ ነው በደፍረት እዚህች ምስኪን ልጅ አይንም አየው እባክህ ለተወሰነ ጊዜ ብቻውን ተውዋት ማለት እኮ በጣም ቀላል ነው ጉልሯ ገብታለች ግን አንተ አሁንም ድረስ ልጅቷን አልተውካትም አዎ አልተዋትም ጥያቄዎችና ጥርጣሬዎች ትክክለኛውን መልስ እስኪያገኙ ድረስ መቼም አልተዋትም አባቷ የሞተው ከኔ ጋር እየተከራከረ ነው በዚህ ምክንያት እኔን ጥፋተኛ አድርጋኛለች ይሁን ይሄ ይገባኛል ተቀብያለሁ ግን እሱ ብቻ አይበቃም ያ የማይሆን ትዳር ለምን እንደተፈጠረ መረዳት ከባድ ነው አንተም ልክ ጂጂክ የምትለውን ነገር ነው እያልክ ያለው ጥያቄዎች ጥርጣሬዎች ሙሉ ቀን የህቷ መስሉና ጉልሩ አስተያየት በጣም ለየት እንዳለባት ነበር እያወራች ነበረችው በእርግጥ ያ የመስሉ ድገተኛ ጠፊ የጉልሩን ግራ የሚያጋቡ አዳዲስ ባህሪዎች ታውቃለህ ልክ መስሉ የሆነ ነገር ልትናገር በቋፍ በነበረችበት አጋጣሚ ነው ከዛ ይዛት የወጣችው ዴጉ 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 ወይ ማርት ይቅርታ ቆዩ አይደል ደስ ብሎኛል በጣም ፈርቼ ነበር አይዞሽ በቃ ነው ይወደስት ንግበር ለምንድን ነው ጨለማው ሲት ከመጥሽ ዋ እዚህ ሳትኖሪ ቀውጭ ነው ስለዳችኋለሁ ይቀርው ለመውሰድ ደግሞ በቅርቡ መልሳለሁ ኦ አንቺ ልጅ አልገባኝም ቆይ ከምን አይነት ሰዎች ጋር ነው የምትዩ ያ እሺ ችግር የለውም ሀብታም ወንድ እየፈለግሽ እንደሆነ አውቃለሁ ግን ምንም አልገባኝም ሀብታም ሆኖ ወንበዴ ያልሆነ ሰው የለም እንዴ ታሪኩ ረጅም ነው ይኸውልሽ የሆነ ነገር ልንገርሽ ያንን ሰውዬ ከህይወትሽ በፍጥነት ማስወጣት አለብሽ ያለዛ መጨረሻው መጥፎና የሚያስጠላ ነው የሚሆነው ዛሬ ማታ እዚህ ማደር አልችልም እዚህ ማደር አልችልም ማለት ምን ማለት ነው ይሄውንም እኮ እዚህ ያለው ብቻ እንኳን ደህና ሆንሽ እኔ አብሬሽ ሆናለሁ ግን እንደ ባለፈው ከነዛ ጠብደሎች መሀል አንድ ሰው ከመጣ ከባድ ችግር ይፈጠራል በይ በቃ ይሄን አስተካክሎ ነይ ቆይ ለምንድን ነው አንተን እዚህ ውስጥ ያስገባው ባልደውልልህ ጥሩ ነበር ስልኩን ሳወጣው ቀጥታ አንተ ጋር ደወልኩ አይ እኔም ቢሆን የመጣሁት የሰው ልጅ ስለሆንኩና ስለሚያሳስበኝ ነው እሺ እና ደግሞ የትኛውም ሰው እርዳታ ሲያስፈልገው ሁሌም እገኛለሁ በቃ ፈጥኜ እመጣለሁ የምልሽ ገባሽ አይደል እኔ የማየው በዛ መንገድ ነው
ከፈለክሽ ደሞ ቤተሰቦችሽ ቤት ልውሰድሽ። ቤተሰብ የምትለውን ነገር ተው እባክህ መርት። ለምንድን ነው የምትወው አንቺ ልጅ? ከዛፍ ላይ ነው እንዴት ቆረጥሽው? እቺ የምልሽ ይሰማሻል? እቺ አጣ ያልን ነው መምጣት ከፈለክሽ ላይ ለምን ፈታ ነኝ? ኢልሃም ቤት የምስክልክሉን አውጣ ዛሬ አንቺ ጋር መጥቼ ልደር። እቺ ይሰማሻል? ኦ ጓደኛሽ እየጨፈረች ነው አይደል? እንጨፍር ያለችሽ ነው አይደል? ሌላ ጓደኛሽ ጋር ደውይ በቃ። ሌላ ጓደኛ የለኝም አለሽ? ነይ በቃ ነይ ቤት እንሂድ። በይ ብዙ አናስረዝሞ የእውነት ለማወቅ በጣም ጓጉቻለሁ። እራት ጋብዘኝና በቀጣይ የሚሆነውን እናያለን። ለማንኛውም ላኪው የሚሆን ከሆነ እራት እንደምጋብዝሽ ቃል ገባለሁ። ምን እየደረግሽ ነው ያለሽው? ያው እግሬን ፎቶ እየተነሳው ነው። ማየት ፈልጌ ነው። ፈጣሪ እንደማይሆን ከሆነ ጫማሽን ወድሽዋል መሰለኝ። የበፊቱ ጫማሽ ታኮ እንዴት እንደተሰበረው። ታኮ ነው በቀላሉ ሊሰበር ይችላል። እና ምን ይሁን? ዮንሳ ለምንድን ነው የተደበቅሽው? ትናንት ምንድን ነው የተፈጠረው? አንቺ ደደብ ምን እያደረግሽ ነው? ምንድን ነው የምታደርጊው? አቃጠርሽኝ እኮ። ምን እንዳደረግሽ አይታይሽም? ድንገት ነው ከእጅ ያመለጠው ሼፍኬት። አይንሽ በትክክል አይሰራም እንዴ? ምን እያደረግሽ ነው? አይኔ ጫማው ላይ ነበር ሼፍኬት። ቆይ አንቺ እየሰለልሽ መሆኑ ነው? አንተ ደግሞ ካለ ምንም ማፍረት እያየው ነበር ትይኛለሽ? ቆይ ፎቶ ለምን ነው ሼፍኬት? ምንም ነገር አልገባኝም። ትሰሚያለሽ? ልጅሽ የለም። መጥፎ ነገር እንዳደርግብሽ ትፈልጊያለሽ እንዴ? ፍጠኝ ክፍልሽ ሂጂ፣ ቶሎ በይ ሂጂ። ፈጣሪ ሆይ አለማፈሯ ትጠይቀኛለች እቺ ብሽቅ የሆነች ሴት። ፈጣሪ ምን አይነት ጣጣ ነው? ቆይ እኔ ላንቺ መብራራት አለብኝ። ታላቅ እህትሽ እኮ ነኝ። የምትይው ስታጭ ታላቅ እህትሽ ነኝ ትያለሽ አይደል? የሚወዱትን ማጣት እንዴት እንደሆነ ላሳይሽ። ከዛ ውሻ ጋር መቼ ነው የተገናኛችሁት? ቆይ ደግሞ መቼ ነው እንደዛ ያለሽ? በዚህ በማታ ምን የተፈጠረ ነገር አለ ልጄ? እህታችሁ ውስጥ በልጇ ምክንያት በጣም እያዘነች ነው። እናንተ እዚህ እየተጣላችሁ ነው። ይቅርታ እናት ፓኪዜ፣ ምን የተፈጠረ? እሰይ እሰይ፣ ማን እንደመጣ ተመልከቱ። የኔ ውድ ልጅ ጉልሩ፣ ውድ ልጄ። ይኸውልሽ የኔ ልጅ፣ ስርዓት አስተምሪያቸው እንጂ የኔ ቆንጆ ልጅ። ሰላም እንዲኖራቸው አድርጊ፣ ከዛ ዝም ይላሉ። እኔ ሄጄ ድራማው ልይ። ንገሩኝ፣ አሁንም እየተጣላችሁ ነው? ደግሞ ምን ተፈጥሮ ነው? ታነርና ጂጄክ በሚስጥር እየተገናኙ ነው ያሉት። አዎ እህቴ፣ ከታነር ጋር እንገናኛለን። ምክንያቱም ከቤት ወጥቶ አጎቱ ቤት ገብቷል። እዛ ቤት ውስጥ? አዎ እህቴ፣ እዛ ቤት። እና እኔም ቤቱን አይቼዋለሁ። ማፈሪያ! የእውነት ማፈሪያ ነሽ። ኧረ እባክሽ፣ ጭራሽ ቤቱን ወስዶሻል። እህቴ፣ የምትናገሪው ነገር እያስብሻል። ብልዚያ ግን ታላቂነት ብዬ አላከብርሽም። አይ ችግር የለው፣ ሁለታችሁም ወደ ራሳችሁ ተመለሱ እስቲ። አንቺ ምንም አይሆን ነገር አትናገሪ። ያንን ቤት አይተሽዋል? እንደዛ ነው አይደል? አዎ፣ ለየት ያለ ነበር እህቴ። እና አንቺም እዛ ቤት ውስጥ መኖር አስበሽ ነበር? ነይ። ወይ መርት፣ አንተ የማትረባ ጅል፣ እንዴት እዚህ ቤት ሴት ይዘህ ትመጣለህ? አይኔ ባንተ ላብድ ትንሽ ነው ይቀረኝ። ይህ የምታየው የድሃ ቤታችን ነው። እሺ እንኳን ደህና መጣችሁ። ሰላም ወንድሜ፣ እንዴት ነህ? ኦ
إسماعيل يبالال أنديت نش من ما تجانكي كمرين ونده بيت شيوشي بتاويش أتجانكي آهو نتونو يعني بيت هايت شوال ندزان ويدل؟ آه إنه أنت مزا بيت لمنو راس بش نبر ساتن است من دنیل. یه تو وسط ساتن. یه اندیگ درجات مرتبتی تو وسط آج. از یوست. ادیلی متهم دالینیت اگرگی کالج. اندیوی در هوگ آج نچو. بل وگ آنتم تنس. اندی ملتی کامت آشلیت. اجواد نادرلم بزام کورس مسرات رگزات. كندينا اسبل باك انت جيل ليو تاكو تني تالج اد كزي باك تا نادين سو ييتشي ليج زي من تا درغالج دمو قرص مي يازاغاجه نو تاتاريو بتام عارف بنكاجه مسام كندني با درغو منيا دسيلي نبر جن فريجو لا اندزي انا سرا يونه سلازي من فلغون نغر ما درغانشلم معناتنو وندمي او انقلوال اهونم لي غباني عالشالم اونتين نو مله منم مال غباني እቺ ልጅ እንዴት እዚህ አደረች ወንድሜ? በጣም አስፈራርቷታል ማለት ነው ግልጽ ነው ትልቅ ችግር ውስጥ ባቶ ኖሮ እዚህ አትመጣም ነበር ዘመዴ بيتوس ستجاب على جاتم دساسا غوتشون ستاودن كتانة بركو أو كالوند بيان تلكنا أنا مدرك موني أبريشي نوري ماله تلشلون جن مارون ترى بيزار لا كربوندي ها من دنو مارم كريمم غزا يهلو تندي نباك يسافر أجن ثوب برس كونال متمشون دمي نتارا بيزار ترك فانتا غازيت أنا لا كسوس تسكام مستوي رافري تنش چیز تیماتی من داکم دابو مارن نکریم یه ننمان نیابد. تره بیزو اهو لامولو نبند می. بزاره دم مشایم ماله. سومان کلا لماله. آواله.
منورون على أنت على جبهة جن لجت وزيت أربي زالات كمتر من دمي دنا دراشو دنا درش أو كرسي تزعاش تال بات أمر بونيا أمتو أو انكلالو ناو إيش بكاني شاول هكرمو مبرور إملاشن سمعت تلك شيء لجون هني على تاسش إنك وتنش جذب تاسشجو أمرت بيتي الوالد يقولش عندك أنا أنتي قارمة تجوز دشنا وستاتشين عند ليتك كمتر بدم بنورا لنشي شو مبروري أباكش تكذب ترى قاعي تقريلو إيش مبروري بك أدور إن شاء الله كون دنا متاش سلام أني إن أنت كموت أتبا فيتي من نورا ونقرالة أباك شنو دوست قبي؟ لكن بيتوني من نورا؟ ترد بيتي الكوت نجري أني هل بتأم كبار نجر هونونو؟ لك كتشلو تبوها لسرع لملكة قوساني لك كأمر مرقد قالاتو تشياني لك مدار نبرو كذي بوها لأزامو سلم نفل نقول فن لما أني يوم من داني داني يقل قدياتشن هوسبيتاليزو ممتات بان تامرم أمر بنقراتش اللي منم تقري اللبن تقرو بنيا مهلا يدلم كاكين بيتو ما يدلم تقرو كاني قرنا ميقانانيو قول فمني بتقام عطف الجلو أني كسوالي لا سلا منم نقر ما استبال جلو كت إياك يوغار كمتا قلو جلي لا منم نقر ما اسرات الجلو ميجال كشنو أييرو بتقام كونجونو نان نوتقنا لقبز ني برن دوري نوت أزالي كونجو أييرال ተዘጋይቷል አውቀልሽ አሁንም ድረስ ባላውቃትና እንዴት እንደምታይን ባላያት ኖሩ ሌላሶ መርጣኔ ሸወደች ይልልችል ነበር ግን ደግሞ ጉልሩን አውቃታለሁ ከጂያን ጋር የተጋባችበት የሆነ ምክንያት ስላለ ነው ለዛ ነው እሱ ደግሞ እርግጠኛ ነኝ እና ለምን እንደሆነ ደግሞ በእርግጠኝነት ልርስበታል እሺ ለማውቅ የምትፈልገው መልስ እኔ ልሰጥህ ይችላልው መስዴ ምን እየሰራሽ ነው ላግዝሽ? መቼም ባንድ እጅ ስራ እኮ ከባድ ነው። እጅን በደንብ ይው። ተመልከቹ። ያደረክሽውን ነገር በደንብ ተመልከቹ። ይሄንን መቼም እንዳትረሹ። በጭራሽ እንዳትረሹ። ለእህቴ አውቃን ያደረገችው ብያል ነገርኳት ለሷ ስለማሰብ ግን ደሞ ረስተዋለች ብለሽ እንዳታስብሽ አስተውሽ ድንገት በማጠብቅው ሰዓት ላይ አሳይሻለሁ እያስፈራራሽኝ ነው ነው ዝም ብለሽ ጠብቂ ወይዘሮ ሃሊዴ ግን ብዙ አትፍሪ አንቺ ማለት ለኔ በጣም ተራሰው ነሽ እጄ ላይ ያለው ህመም ልቤ ውስጥ ካለው ጋር ሲወዳደር ምንም ማለት ነው ሳቂ በይ እንጂ ሳቂ አረንዳውም መመቤትሽንም ጠርተሻት አንድ ላይ ሳቁ ግን እንዳትረሺ ትክክለኛው ግዜ ሲደርስ በስተመጨረሻ 32 ጥርሴ እስኪታይ ድረስ ምስቀው ነኝ አውቃለሁ ያ ሰውዬ ናፍቆሻል ሰውዬው ናፍቆሻል ምን እየተፈጠረ ነው ያንን ሰውዬ ከመጀመሪያው ቀን ጀምሮ በባልና ሚስቱ መሃል እስካሁን ጸብ ነው የዛ ሰውዬ ፎቶ ደብቀሽዋል እንደ ጨዋ የባልና ሚስቱ ጉዳይ ስለሆነ እዚህ መሃል መግባት የለብኝም ያንን ሰውዬ ያያችሁ ነው መረጋጋት ያንን ሰውዬ ያያችሁ ነው ያንን ሰውዬ ያያችሁ ነው እያያችሁ ነው ለሰዓት እሱን ያያችሁ ነበር እያያችሁ ነው እሱ ማየታችን በቃ ሁሉም ነገር ደብቀሽው ነበር ምንም የለውም
ይሄን ማይታችን ነግርሻለሁ። ይሄን ነገር ከዚህ በኋላ ማይታችን ትሰሚኛለሽ? በፍጹም ማይታችን። በሁን ምን እንደሚሆን እንየው፣ ምን እንደሚሆን እንየው። ሁንም መቀበል አልቻልኩም ዑመር። የዚህ ሴትዮ ኢላማ እኔ ነኝ እያልኩህ እኮ ነው። አንተን የፈለገችን በእኔ ምክንያት ነው። አንተን የተወችን በእኔ ምክንያት ነው። እሱ እንዴት አይታይህም? አንተን ስትተወኝ ከዛ የገዛ አባቷን ሞት ሰበብ አድርጋ እሷ ደግሞ አንተን ተወችህ። አንቺ ዝም ብለሽ ትንፋሽ እየጨረሽ ነው ያለሽ ጉልፋ። ከዚህ በፊት ይህንን ነገር ደጋግመሽ ነግረሽኛል። ያኔም አላመንኩም ነበር እና አሁንም ቢሆን አላምንም። እኔና ጉሉ እርስ በርስ በጣም እንዋደዳለን። አሁንም አይኗን ሳየው አይኖቿ ውስጥ ከዚህ ቀደም የማውቀው ፍቅሯ በደንብ ይታየኛል። ይህ ፍቅር ትላንትም እውነተኛ ነበረ፣ ዛሬም እውነተኛ ነው። በጣም ይገርማል ዑመር፣ የምር በጣም የሚገርም ነገር ነው። ግን ያቺ የጠንካራና የጥልቅ ፍቅር ልዕልት ወንድሜን በራሷ ፈቃድ ባታገባው ኖሮ ከዚህ በላይ ቢቆይ ትጎዳ ነበር። እሺ ለምንድን ነው የኔን ወንድም? እስቲ አስበው እንጂ። ቆይ ንገሬ፣ ለምን የኔን ወንድም? ይኸውልህ አንድ ቀን ስለ ጉርሉ እውነተኛ ማንነት ወለል ብሎ ይታያል። እናም ያ ቀን ያችን ሴትዮ የምታስወግድበት ቀን ይሆናል። በጣም በረደኝ። በቃ ወደ ውስጥ እንግባ። በነገራችን ላይ እንደማየው ከሆነ ስገምት አልተጠራህም መሰለኝ። ግን ወይዘሮ ጉልሩ ዛሬ ማታ የሰርግ ራት ጠርታናለች። ብርቅ ስለሆነባት ሁሉንም ሰው ነው የጠራችው። የጋብቻቸውን ቀን ሊያከብሩ አስበዋል። እናም ጉልሩ የእኛ ቤተሰብ ውስጥ መግባቷን ልታከብር ነው። ለማንኛውም መልቀቂያህን ተቀብየዋለሁ ዑመር። እኔ ራሴ ወንድሜን ማዳን አልቻልኩም። አይነ ስር ያለ እውነት አንድ ቀን ያድንሃል ብዬ ተስፋ አረጋለሁ ዑመር። ጠገብኩ፣ አመሰግናለሁ። በቃ ይቺን በላሽና ጠገብሽ? በቃ አዎ ጠግቤያለሁ። ይህንን ማመን አልችልም። ምርት ምን እያደረክ ነው? አፍሽን ክፈች ክፈች አልኩሽ እኮ። እንቁላል አለ ሌላ ልስራልሽ እንዴ? ምንድን ነው እንዴ? ምን ሆነሻል? ትን ብሏት ልትሞት ነበር እኮ። ልጅቷ ሞታ ነበር እኮ። ውይ ምርት የበላንበትን በማነሳሳት ላግዝህ። እሺ አሁን መሄድ አለብኝ። አይ ይህን ለእኔ ተውት፣ አታስቢ፣ እኔ አነሳዋለሁ። እጃችሁ ይባረክ፣ በጣም አመሰግናለሁ። እና አሁን ልትሄጂ ነው እንዴ? በነገራችን ላይ እስከፈለግሽው ድረስ እዚህ መቆየት ትችያለሽ። እሺ። አይ በቃ አሁን ወደ ቤት መሄድ አለብኝ። እንደዛ ከሆነ አብሬሽ ልምጣ። በቃ ይህንን እያልኩሽ ያለሁት ደግሞ እነዛ ሰዎች ሲመጡ ይረብሹሻል ብዬ አስቤ ነው። እናም በዛ ላይ ስራም ስለሌለኝ ሰሞኑ ደግሞ ስራ ማገኝም አይመስለኝም። ቤትሽ ደግሞ ምስቅልቅል ወጥቷል አይደል? አሁን ብቻሽን ልታስተካክዪው አትችይም። ስለዚህ በዛው አግዝሻለሁ። በቃ እሺ፣ እንደዛ ከሆነ በልና እንዳልከው ታግዘኛለህ፣ ከዛ ተመልሰህ ትመጣለህ። እሺ፣ ይቻላል፣ ችግር የለም። ስለተዋወቅን ደስ ብሎኛል። አመሰግናለሁ እህቴ። ከአሁኑ ፍቅር ያዘ ማለት ነው ጓደኛዬ። ላስብልሽ ማለት ጀመርክ። ሙሉ ሰፈራችን ይሄ ነው እንግዲህ። እኔም ከዚህ መንደር ነው የወጣሁት። ጉልሩም የዚህ ሰፈር ልጅ ነበረች እንዴ? አዎ ቤቷ እዛ ጋር ነው። ግን ነበረች ማለትም አንችልም። ገና ልጅ እያለች ነው እዛ ቪላ ውስጥ የገባችው። ቤቷ እዛ ቪላ ውስጥ ነው። የትልቁ ቤት ልጅ ይሄንን ረስተዋለች። አንተ አሁንም
ጥያቄ ነው። ከሁለት ቀን በፊት ለሷ ስትል እስር ቤት ልትገባ ነበር። ይሁን ማለት አሁንም እሺ በቃ ያው በጓደኝነት አንድ ላይ ብዙ ጊዜ አሳልፈናል። በምን አውቃለሁ? አሁን ተለያይተናል። እሺ እሺ አሁንም ተወዳታለህ? ቤት ጉልፈም ይገርምሻል፣ በጣም ብዙ ነገር አመልጦሻል። ዛሬ ካቶ ጂያን ጋር ጥል ተፈጥሮ ነበር እና ሚያቺ ሰይጣን ከህቷ ጋር ክፉኛ ያለቀሰች ወድታሽ ቤት ሄዳለች። እንዴት ደስ ይላል! የመጀመሪያው ቤተሰብ ጥል እንለዋለን። ወይ እንዴት ደስ የሚል ጸብ እንደነበር ብታይ! እንደዚህ ተደስቼ አላቅም። ደስ የሚል ጸብ ነበር። አቶ ጂያን በኡመር ቀንቶ ነው። እሺ ቀጥይ። ይቺ ማፈሪያ! ያንን ጋዜጣ አስታወሽው? ካቶ ኡመር ጋር አንድ ላይ ፎቶአቸው የወጣበት ጋዜጣ። በደንብ አስታውሳለሁ። ቀጥ አሁንም ድረስ ጋዜጣውን አልጣለችውም። ይቺ ወራዳ ምንም ሳታፍር ተደብቃ ፎቶውን እያየች ነበር። አትገርምም? ድንገት ጂሃን ያዛት፣ ቅጣት ቀጣት። ደስ ይላል፣ በጣም ደስ ይላል።